ጤና ይስጥልኝ። በዚህ ቪዲዮ ስለ ቫሪያብልስ እንማማራለን። ቫሪያብልስ ስንል እንግዲህ ሜሞሪ ውስጥ ያለ ሎኬሽን፣ የራሱ ስም ያለው የራሱ ታይፕ ያለው ሜሞሪ ውስጥ ያለ ሎኬሽን የሆነ ቫልዩ ዳታ ቫልዩ ሊይዝልን የሚችል ማለት ነው። ቫሪያብልስ ስንል ሜሞሪ ሎኬሽን ሆኖ የራሱ ስም አለው። ስም ብቻ አይደለም፣ የራሱ የሆነ ታይፕ አለው። ለምሳሌ ዲክለር ስናደርግ ኢንቲጀር የሆነ ዲክለር ባረግ እዚህ ጋ ኤክስ ብለው ኤክስ ቫሪያብል ነው። ቫሪያብል ብቻ አይደለም ታይፕም አለው። ታይፑ ምን አይነት ነው? ኢንት ነው። እንግዲህ ባለፈው ስንመለከት በጃቫ ዳታ በሁለት ትልልቅ ክፍሎች ይከፈለናል ብለናል፣ ፕሪሚቲቭ እና ነን ፕሪሚቲቭ። ይሄ ከፕሪሚቲቭ ከሆኑ ከስምንቶቹ አንዱ ነው። ስሙ ደግሞ ኤክስ ነው። ስለዚህ ኢንቲጀር የሆነ ቫሊዩ ካልሆነ በስተቀረ ሌላ ቫሊዩ ብሰጠው እዚህ ጋ ለኤክስ፣ አሁን ለምሳሌ ለኤክስ የተለየ ቫሊዩ ብሰጠው ለምሳሌ 12.6 ብለው ኤክስ ያሰምርበታል። ምክንያቱም ይሄ ኢንቲጀር አይደለም። ኢንቲጀር ማለት ዴሲማል ፖይንት የሌለው ነው። ስለዚህ ትክክለኛ ኢንቲጀር ስጠው ወይ ደግሞ ይህንን ታይፑን ቀይረው ወደ ደብሉ ዲሲማል ፖይንት የሚያጠቃልሉት ወደ እነሱ ቀይረው ነው የሚለኝ ይሄ ቀዩ ማለት ነው። ነገር ግን ይሄንን ባጠፋው ችግር የለው፣ አሁን ትክክል ነው። ምክንያቱም ዲሲማል ፖይንት የለውም ማለት ነው። ሌላ ደግሞ ሌሎቹ ስምንቶቹ እዚህ ጋር ባለፈው ያየናቸው እዚህ ጋር ያየናቸው እነኚህ ስምንቶቹ እንትኖች እዚህ ጋር እነኚህ ስምንቶቹ እስከዚህ ድረስ ያሉት ፕሪሚቲቭ የሚባሉት ዳታ ታይፖች ናቸው። ሌሎቹም እነኚህን ዲክሌር ስናደርጋቸው እዚህ ጋር የራሳቸው የሆነ ሬንጅ አላቸው። በዛ መሰረት ነው ዲክሌር የምናደርጋቸው። የማይሆን ቫልዩ ብንሰጠው አይቀበልም ማለት ነው። ስለዚህ በጥቅሉ ቫሪያብል የሚባለው ምንድን ነው? ሜሞሪ ሎኬሽን ዊዝ ኔም ኤንድ ታይፕ ዛት ስቶር ቫልዩ ስቶር ያደርግልኛል። እዚህ ጋር ኤክስ ላይ 12 ስቶር አድርጌያለሁ ማለት ነው። እንግዲህ ቫሪያብል ሲባል ማለት ነው ይሄ ነው እንግዲህ የቫሪያብል ትልቁ ትርጉሙ ማለት ነው። ኦኬ፣ ስንት አይነት ቫሪያብል አለ ነው እንግዲህ ስንት አይነት ቫሪያብል አለ። ይሄ ዲቪዥን እንግዲህ ቤዝድ ኦን የት ጋር ዲክሌርድ በምናደርገው መሰረት ማለት ነው። ለምሳሌ እዚህ ክላስ ውስጥ ዲክሌር ልናደርግ እንችላለን። እዚህ ጋር ገብቼ ኢንት ልል እችላለሁ፣ ኢንት ኤክስ ኢንት ዋይ ልል እችላለሁ። እዚህ ውስጥም ሜተድ ውስጥ ይሄ ሜን ሜተድ ነው። ሜተድ ውስጥም ዲክሌር ላደርግ እችላለሁ። ቤዝድ ኦን ዌር ዊ ዲክሌር የት ጋር ዲክሌር በምናደርገው መሰረት በሶስት ይከፈላል። ቫሪያብል በሶስት ትልልቅ ክፍሎች ይከፈላል። የመጀመሪያው ሎካል ቫሪያብል ይባላል። ሎካል ቫሪያብል የሚባለው ምን አይነቱ ነው? ሜተድ ውስጥ እዚህ ጋር አሁን ይሄ ሜን ሜተድ ነው። እዚህ ሜተድ ይሄ ሜተድ በዚህ ብራኬት ውስጥ ነው ያለው። በዚህ ብራኬት ውስጥ ዲክሌር ካደረግኩት ሎካል ቫሪያብል ይባላል። ሎካል ቫሪያብል ማለት ምን ማለት ነው? በሜተድ ውስጥ ዲክሌር የተደረገ ወይ ደግሞ የሆነ ሌላ ሜተድ እዚህ ጋር ክሬት አድርጌ ለምሳሌ ሜተድ ዋን ለበል እና ዲክሌር ላድርግና እዚህ ጋር ቫሪያብል እዚህ ውስጥ ዲክሌር ማድረግ እችላለሁ። ቫሪያብል እዚህ ውስጥ ዲክሌር ማድረግ እችላለሁ። ሜተድ ዋን ብያለው። እዚህ ጋር የራሱ ይሄን ፐብሊክ ልበለው፣ ፐብሊክ ሜተድ ዋን አልኩት። እዚህ ጋር ሪተርን ታይፕ ልጻፈው። እዚህ ጋር ሁሉንም ነገር ስፔሲፋይ ያደርግልኝ ነው የሚለው። ቮይድ ልበለው፣ እስኪ ቮይድ ልበለው እና እዚህ ጋር እዚህ ውስጥ እዚህ ብራኬት ውስጥ ዲክሌር ባደርገው ይሄም ሎካል ነው። ለምሳሌ ኢንት ኤም ብል ይሄ ቫሪያብል እዚህ ሜተድ ውስጥ ነው ዲክሌር የተደረገው። ከዚህ ሜተድ ውጪ ከዚህ ብራኬት ከወጣ ይሄ ቫሪያብል አይሰራም። ለምሳሌ እዚህ ጋር ኤም እኩል ይሆናል ሁለት ነው ብለው እዚህ ሜተድ ውስጥ ይሰራል። ከዚህ ሜተድ ውስጥ ወጥቼ ግን እዚህ ጋር አሁን እዚህ ጋር ልምጣና ለምሳሌ ወይ ከዚህ ውጪ እዚህ ጋር ወጥቼ ኤም እኩል ይሆናል
ዘጠኝ ብለው ምን እያልከኝ ነው? ኬት ነው ያመጣው? ኤምን አላውቀው። ምክንያቱም ይሄ ኤም ቫሪያብል የሚታወቀው እዚች ሜተድ ውስጥ ብቻ ነው። ከዚህ ውጪ የትም ቦታ ዲክሌር ብናደርገው አይታወቅም ማለት ነው። ስለዚህ ሎካል ቫሪያብል የሚባሉት ምንድን ናቸው? ሜተድ ውስጥ ዲክሌር የተደረጉ እንደዚህ ወይ ደግሞ እዚህ ፓራሜትር እንደ ፓራሜትር የተጠቀምናቸው ቫሪያብሎች ናቸው ሎካል ቫሪያብል የሚባሉት ማለት ነው። እነኚህን እንግዲህ እዚህ ውስጥ ሜተድ ውስጥ እንደፈለገን መቀየር እንችላለን። እዚህ ጋር ለምሳሌ ይህንን ሁለት ብያለሁ፣ አይ ቆይ ብዬ እንደገና ደግሞ አይ ሁለት ሳይሆን እስኪ ልቀይረው አስር ልበለው ብዬ አስር ማድረግ እችላለሁ፣ መቀየር እችላለሁ በዛው በእንትን ውስጥ በሜተድ ውስጥ ቫሪያብሉን ቫሊዩን መቀየር እችላለሁ፣ ምንም ችግር የለውም። ግን አንዴ ነው ዲክለር የሚደረገው። አንዴ እዚህ ጋር ኢንት ብዬ ኤክስ ዲክለር አድርጌያለሁ። አሁንም ታይፖን እዚህ ጋር ኢንት ብለው ኖ ኦልሬዲ ዲክለርድ ሆኗል። ለምንድን ነው ሁለተኛ ታይፖን ስፔሲፋይ የምታደርግልኝ? አልፈልግም ይህን ነው የሚለኝ። ኦልሬዲ እንትን ሆኗል፣ ኦልሬዲ ዲፋይንድ ሆኗል። ስለዚህ በዚህ ስኮፕ ውስጥ በዚህ ሜተድ ውስጥ ኤክስን ሁለተኛ ዲክሌር ማድረግ አልችልም። ታይፑን ስፔሲፋይ አድርጌ ዲክሌር ማድረግ አልችልም። ነገር ግን ሁለተኛ ቫሊዩ ወይንም የተለየ ቫሊዩ በድጋሚ መስጠት እችላለሁ። እንደዚህ 12 አይ 12ም አይደለም፣ እስኪ እንደገና ደግሞ ልቀይረው ብዬ ኤክስን ራሱን ጽፌ እኩል ይሆናል 9 ማድረግ ወይ ደግሞ የፈለግኩትን ማድረግ እችላለሁ። ቫሊዩን መቀየር እችላለሁ። ነገር ግን ሁለተኛ በዛ ስኮፕ ውስጥ በዛ ሜተድ ውስጥ የሜተድ እንግዲህ የሚያልቀው እዚህ ድረስ ነው፣ ከዚህ እስከዚህ ነው። ከዚህ እስከዚህ ባለ ውስጥ ኤክስን እንደገና ዲክለር ማድረግ አልችልም። እንደገና ደግሞ ኤክስን ከዚህ ውጪ ከዚህ ሜተድ ውጪ አክሰስ ማድረግ አልችልም። ለምሳሌ እዚህ ጋር እዚህኛው ሜተድ ውስጥ መጥቼ ኤክስ ብል ኤክስ እኩል ይሆናል አምስት እንደገና ቫሊዩ ብሰጠው ኬታ መጣው ነው የሚለው። ይሄ ቫሪያብል ያለው እዚች ሜተድ ውስጥ ነው፣ ከዚች ውጪ ሲወጣ የለም። ስለዚህ እንደገና በዛ ስም በኤክስ ስም ሌላ ቦታ እዚህ ጋር መጥቼ እንደገና ዲክሌር ማድረግ እችላለሁ ማለት ነው። ኢንት ብለው እዚህ ጋር ችግር የለው፣ ምክንያቱም ይሄ ቫሪያብል እና ይሄ ቫሪያብል ይለያያሉ። ይሄ ቫሪያብል ስኮፑ በዚች ውስጥ ነው፣ ይሄኛው ቫሪያብል ደግሞ ስኮፑ በዚህ ውስጥ ነው። ስለዚህ የተለያዩ ቫሪያብሎች ናቸው የተለያዩ ቫሪያብሎች ናቸው ማለት ነው። እዚህ ጋር መጥቼ እንደገና ኢኒሻላይዝ ማድረግ መቀየር ቫሉ ምናምን እችላለሁ። ግን ሁለተኛ ኤክስ ብዬ እንደዚህ ኢንት ኤክስ ብዬ ዲክሌር ማድረግ አልችልም። እንግዲህ ሎካል ቫሪያብል የሚባሉትና የመጀመሪያዎቹ ቫሪያብል ታይፖች እንግዲህ ይሄ ነው ማለት ነው። ምንድን ነው በሜተድ ውስጥ እንደ ፓራሜትርም ሊሆን ይችላል ዲክሌር የሚደረግ ቫሪያብል፣ ከዛ ውጪ አክሰስ ልናደርገው የማንችለው አክሰስ ሊደረግ የሚችለው አቬለብል የሆነው በዛ በሜተድ ውስጥ ብቻ የሆነ በሜተድ ውስጥ ቫሊዩን መቀየር እንችላለን። እንደፈለገን ሪአሳይን ቫሊዩን ማድረግ እንችላለን። ግን ሁለተኛ በዛ ስም ዲክሌር ማድረግ አንችልም። አንዴ ዲክሌር ከተደረገ እዛው ውስጥ እዛው ሜተድ ውስጥ ሁለተኛ ዲክሌር ማድረግ አንችልም ማለት ነው። ይሄ የመጀመሪያው ቫሪያብል ታይፕ ነው። ሁለተኛውን ደግሞ በሚቀጥለው ቪዲዮ እንከታተላለን፣ እንማራለን። ስላዳመጣችሁኝ አመሰግናለሁ። ቻው።